ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አላችሁ ሰላማችሁ ይብዛልን ትላንትና በተፈጠረው ክስተት ያው አንዳንድ ነገር ልንላችሁ ነው የመጣ ነው በመጀመሪያ ላይ እኔ ከቡታጀራ ቻሃ ወይንም እጃ የሚባል ወረዳ ገጠረው ውሃ የሌለበት ሀገር ነውና ያንን ውሃ ለማሰራት ትንሽ ማገሩም ለማስቀኘት በጣም ደስ የሚል ሀገር ነው ሳር ቤቱ እርጥበቱ ምናምን አረንጓዴነቱ ያምራልና ያንን ለማስጎብኘት ጉራጌን ሀገር ለማሳየት ነበር ይጃቸው የሄድኩት ታዲያ ያው መንገዱን ማሚም አያውቀውም ያው እኔ ይጃቸው የሄድኩት ከበቡታጀራ በኩል የሚያስኬደው የዘቢዳር ተራራ አስፋልት ነው የዘቢዳር ተራራ ግን የሱ መኪና የሚሄድበት መንገድ አልነበረም ምክንያቱም ታውቁታላችሁ ጎግል ላይ ሰርች ካረጋችሁ ተራራው ታወቃላችሁ ብዙ ሰው ሞቷል አንደኛ ሁለተኛ ፍቃድ ያልተሰጠው መንገድ ነው የመጀመሪያ ጊዜ ይህ መስመር ተጨርሶ ሲያልቅ መንግስታቶች መጥተው ሲመርቁት መኪናው ገደል ገባ የመጀመሪያው ሶስት ባለ ስልጣን ጭኗል እና ይሄ መንግስት ይሄ መንገድ አልመርቅም ብለው ኤክስ አርገውበት ነው ለህዝብ አደጋ ለሰው ልጅ አደጋ የሚጥል መንገድ ነው በማለት ነው የሄዱት ማለት ነው ያልተመረቀ አስፋልት ነው ያው መኪናዎች ትልልቅ መኪናዎች ስለሚሄዱበት የማሚ መኪና ይሄዳል የሚል አስፋልት ስለሆነ ሐሳብ ይዤ ነው እንጂ ዳገቱ መኪናውን የደረሰብን ችግር ያደርሳል ብዬ አንድም ሐሳብ አልነበረንም ሌላው ደግሞ መሽቶ ነበረ ብቻ ያስፈራ ነበር የነበርንበት ሁኔታ ስለ መኪናው የተፈጠረው ነገር ደግሞ ማሜ ቢናገር ጥሩ ነው ከኔ ይበልጥ ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናል የተመልካቾች የቻናላችን የሁሉም በሁሉም ስለሚለቀቅ እና ምንድነው ባጭሩ የተፈጠረው ነገር መንገዱ በጣም ከባድ የሚባል ነው አደገኛ ቀበት አደገኛ ቁልቁለት ጠመዝማዛ ያለበት ነው ሱም አይደለም የበገረን ግን እንዳለችው የዘቢደርን ተራራ ከወጣን በኋላ ለክ ስንጨርስ አቀበቱን አግድመቱን እንደጀመረን ወይም ደግሞ በአገና ልንደርስ ስንል መሪ እንብ ያለ በቃ ልታዘዛለ እሱ ነው እንጂ የሚያዘን እኛ አናዘው መሪው የመኪናው መሪ ማለት ነው እንደዚህ ጭራሽ ፍሬን ይዤ መሪው እንዲና እንዲ ማረጋ አልቻልኩም ነዳጅ ሰጠሰጠት ይያረኩኝ የተወሰነ ቦታ ለማያዝ ሞከረን በዛ ሰዓት ፍሬን ያስኩኝ ማለት خلاص ተገለበጥን ማለት ነው ከፈለገ ቁልቁለት ከሆነ ቀጥታ ነው የሚሄደው አቀበትም ከሆነ ቀጥታ አግድመትም ከሆነ ጠመዝማዛም ከሆነ ቀጥታ ዝም ብሎ ነው የሚሸመጥዘው ምክንያቱም ደርቋል በቃ አይታዘዝም እንደዚህም አይልም አይሽከረከርም ሙሉ ለሙሉ ደረቀ ማለት ነው እሱ የሆነበት ምክንያት ምንድነው የዘይት የመሪ ዘይት ማስተላለፊያው ቱቦ ተቆርጧል የደረቀበት ምክንያት ምንድነው አንደኛ ይሄ የቱቦ መቆረጥ ዘይቱ ወደ ውጭ ሲወጣ ሙሉ ለሙሉ መሪው ደረቀ ማለት አይታዘዝም ወዲህም አይልም ምንም ነገር የለም እሱ በፈለገበት ብቻ መበጣጠስ ነው ማለት ነው ምክንያቱም እንደዛ ሲሆን ነው አንደኛ መኪና የሚገለበጠው የመሪ አለመታዘዝ ችግር ነው የመጀመሪያው ከዛ ደግሞ ምንድነው ፍሬን መበጠስ እነዚህ ነገሮች ናቸው ለመኪና አደጋ አስከፊ አደጋ የሚጥሉት ማለት ነው እኛ ደግሞ በሰዓቱ ፖስት በመናደርግበት ሰዓት መኪናውን አላቆም ነው ኦሬዲ አቀበት እየፈለግን ነው ቢያንስ እንኳን እነሱ እንዳይጨነቁ ብዬ መሪው አልታዘዝም ካለይ በኋላ በትግል ቢያንስ 1-2 ኪሎ ሜትር ይጃል በትግል ማለት ነው ደግነቱ ማታ ነው እንስሳትም የለም ልጅም የለም ምንም የለም ቀጥ ብሎ ይሄዳል ማለት ነው ከዛ በኋላ ከሄደ በኋላ ቁሞ እንኳን ቀስ አርገን ኢቭን ስናስነሳው እንኳን መዞር አይችልም ምናልባት መካኒኮች ምናምን ይሄን ቪዲዮ ሰጣው ችግሩ ሊገባችሁ ይችላል ልትረዱት ይችላል ከዛሊክ መኪናው ላይ የተፈጠረው ይሄ ነው ጫካ ነው ማናቀው ሀገር ነው መንገዱን አይተነው አናቀም መኪና መሪም ቢብሏል በዚህ ሰዓት ላይ የሚፈጠረውን እናንተ ላይ አእምሯችሁ ላይ ሊከሰት የሚችለውን ማሰብና መገመት አይከብዳችሁም ብያስባለሁ እስኪ ወንድሞቼና እህታችን ተጨምረና ምለው ይኖራል ደግሞ ስለሌላ
ሰላም አለይኩም ወራህመቱላሂ ወበረካቱ ወደዚህ ተቀበላችሁ የቻናላችን ተመልካቾች እንግዲህ ያው ለምለም ተናግረዋለች ማሚም ተናግሩታል ምንም ያው ያሉት ነገራቶች ኡነታው ይሄ ነው ማሚ እንደውም ደብቆልኛል እኛ እንዳንጨነቅ አስቦ ወላይ በጣም ብዙ አቀበቶችን መሪው ያስቸገረው ቀስ ያለበት ሲሄድ የነበረው ደምኛ ከኋላ ሆነን ስናወራ ስንጫወት ምናምን ነበር ምንም ስለማናቅ ማለት ነው ስለመኪናው ምናምን የምናቀው ነገር የለም ማሚ ከኋላ ሆኖ ከፊት ሆኖ የነዳ የተጨነቀ ነበር እኛ ከኋላ ሆነ ምንም አልመሰለም ነበር ወላይ በጣም አስከስተቱ የገነነ የመጣው ወይ ደሞ እኛ ጭንቀታችን የመጣው ማሚ ካቅሙ በላይ ሲሆን ውረዱ አለና ይብን ሞተር ሙሉ ለማረጋጋት እና ወከረ ከዛ በኋላ አረፋ ነው ማረራ ነው ከዛ በኋላ ላይ የተወሰነ እንደውም ትንሽ ነገሮች እንትን ይያሉ ይመጡት ያኔ ያለና ማራጭ ምንድነው ዱአ አድርጉልም ብለው መለጠፍ ነው ሙሉ ለሙሉ ደግሞ እንትን እንዳንል ኔትወርክ አይሰራ ሙሉ ለሙሉ እንኳን ሐሳባችን እንዳንገልጽ ማለት ነው ኔትወርክ የለውም ፈልገ ነው ስልካችን ይብን አንድ ብዙቻችን ጠፍቷል ሱሾፍ ነበር ይመጣል ይሄዳል ኔትወርክ ወላይ ተራራውን ስክሪን ላይ ማስመልከት እንቻለን አሁን እንደምትመለከቱት ነው በጣም የሚያስጨንቅ ነው ማታ ላይ ሲሆን ደግሞ አስቡት ምናባት ቀን ላይ መሪውም እንደደረቀ አለ ቀን ላይ ያለውን ስንመለስ ያለውን ማብራት እንኳን ቢን አሁን እኮ የዚህ መብራት የለው ምን የለው የተራራ ችግር ምን እንደሆነ ታውቃለህ ሰቃቀኑ ከዛ የሚመጣውና ከዚህ የሚሄደው አይገናኝም አጭር ነው ቀያሱ በቃ መታጠፊያው ላይ ነው ፊት ለፊትና ፊት ለፊት የምትገናኘው ሁለት ትልልቅ መኪና ከሆነ ታውቃለህ እንደንትን ከዳገት በኩል የመጣው ዶዋላ እንደሚል ምክንያቱም የኛው እንዲያልፍ እንጂ ወደ ገደል ነው የሚከተው ትልልቅ ሁለት ከገጠመ አንድ ላይ ወላይ በጣም እና ግን በዚህ ሁሉ በጣም ይከተላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ ድሬት ከብራቱ የቻናላችን ቤተሰቦች እንዴት ናችሁ? እንግዲህ የተፈጠረው ነገር ብዙቻችሁ ገልጸውታል። እኔ አንድ መናገር የምፈልገው ነገር እኛ የለጠፍነው ዱአ አርጉልን ወይም ጸሎት ብለን ነው የለጠፍነው ግን ብዙዎቻችሁ ለምን ሰው ታጭል ከዚህ በላይ የሚያስጨንቅ ነገር የለም ከመኪና አደጋ በላይ ምን ሊፈጠር ይችላል የሰው ልጅ ህይወት የሚጠፋው በመኪና አደጋ ነው በጣም ጨንቆን ነበር እንደዛ ይለጠፍ ነው ብዙዎቻችሁ ግን ፍራንክ ነው የምትሳደቡም አላችሁ በጣም የሁለት ነው ያዝነው አምሮ ሚናካ ነገር ነው የሚሳደው ወላሂ ባረበኩት ኮሜንት አወቀላችሁ እሰይ አብስታችሁት ነበር በሰው ሞት የምትደሰቱ ናችሁ አብዛኞቻችሁ ያነበኩት ኮሜንት ግን የእውነታው ድኛ የሆነ ነገር ገደል ቢን ብቻ የሆነ ነገር ቢፈጠር ተፈልገን እንገኛለን የሆነ ጊዜ ያው አስከራችን ይገኛል ደስ ይላችሁ ነበር ማለት የሆነ አሁን በስ እንደሰራችሁ እንደገና ደግሞ በጣም ደግሞ ይሳሳሱ ነበር በጣም ደግሞ ያናደዱ ምኖች እንደሆነ ታውቃለህ ቢያንስ ችግሩን እንኳን መረዳት የማይችሉ ዩቲዩበሮች የምር ዩቲዩበሮች ጽሁፉን ብቻ አይተው ምን ይላሉ አንዳንዴ ምንድን ነበር ያነበው ተፈዋል የሚላለ አይደለም አረ የሆነ እንትን አልহামዱሊላህ ምናምን ብዬ እኔ ለነሱ የዋ ተመልካቾች አሉ ግን እነሱ ብልጠት ነው የተጠቀሙት ዩቲዩበሮቹ ደውለው እኔ ላይ ምን ያረጋሉ ችግሩን ከሰ ቮይስ ይቀዳል ያረጋሉ ቮይስ ይቀዳል ጭንቅ ላይ ያን የነበርን ወላሂ ከዛ በኋላ ላይቮችን ቀድም ላይ እየተመለከትኩ ነበር እኔ ላይቮች ምንድነው ያረጉት ተመልካቾች እናንተ ባታውላቸው ኑሮ አይጠግቡም ነበር ወላሂ በጣም አስመሳዮች አረንዶ በቃ የስድማት ማን ነው የሚያረግ ወላሂ እዚህ ጋር አንድ ነገር ግርስ ማረግ የሚያስፈልገው ነገር ምንድነው እኔ ጋር ነበርኳቸው ኮሜንቶች መኪናው ላይ ምን ያነበሩ ነበር ወንጀላችሁ በራስ በትናንትና በሰራችሁት ወንጀል ነው በመናምን ነው መናምን ብዙ ነገር አለ እሱን ተውት ምን ማለት የሆነ ተራ የሆነ ነገር ነው ነገር ግን እኛ የጻፍነው ነገር ምንድነው ዱአ አድርጉልን ጸሎት አድርጉልን ያለንበት ሁኔታ አስቸጋሪ ነው የሚፖስት አስቀምጥ ነው አላ እንዴ ታዲያ ይሄ ምን ቪዲዮ ይሄን የሚያሰራቁ ጉዳይ አይደለም እኮ ዱአ አድርጉልን ማለት ሬሳችን መምጣን ነበርባ ምን ላይ ነበር ነው ሰዓቱ የነበረውን አላህ ነው የሚያውቀው አለ ለተኛ ነው ዱአ አድርጉልኝ ብል ምን ችግር አለ እንኳን ሌላው አይደለም እንደዛ አይነት ችግር ላይ እኔ ማሜ ጋር ደውለው ቪዲዮ ዳግኝቸው ነበር በቃ እስታ መስመር አግኝቸው ነበር እንደዚህ አርገው ነበር ብለው የደወሉት እኮ ለኛ ተጨንቀው አይደለም ማለት ነው ግን እውነት የሆነ ነገር ብኑ በጣም ነው የሚቆጩት እንዴ በጣም አይ አሁን ላይ አልহামዱሊላህ እንደው ደግነቱ ራሳቸው እንኳን ይቅርታ አይቅር አይሉትም ታዲያ በነገራችን ላይ የነበር መጨረሻ አካባቢ ደረስንበት አካባቢ የሰርግ ቤት አካባቢ ነበርና እዛ ነው ተጠለን ያነጋኑ ማለት ነው ሰዎቹ ባይተባበሩ ኑሮ አጋጣሚ ለሰርጉ የመጣ መካኒክ በጣም ከዛ እንደገና የት ነው ወልቅጤ ሄደን ነው የገዛ ነው መሳሪያ ይሄ ማታ ምን እንዴት ምን እንዳደረ ይነቀቀዋል ወልቅጤ ተሄዶ ነው የመኪናውን የጎደለው ንቃ ተገስቶ ድጋሚ እንደገና በሌላ መኪና ማለት ሰላም አለይኩም ወራህመቱላህ እንግዲህ ውድ ተከታታዮቻችን በብዙ ሚዲያዎች አሁን ከወጣን በኋላ ያየው ነበር ብዙ ነገር ተወርቷል
ታገቱ አለ ተገለበጡ አለ ብዙ ነገር ተብሏል በጣም የሚያሳዝን ነገር ነው ማለት ብዙዎች ደግሞ ፕራንክ ነው ይሄ ነገር ምንድነው ላቭ ዩ ላቭ ዩ ማታ ላይ መግባት አንችል እንዴት ነው የምታስቡት ቪው ከፈለገን ለማታ ኔትወርክ ያለበት ቦታ ብንሆን ኦር ከተማ ብንሆን ላይቭ ገብተን እንትን አንልም ይሄ ነገር ለምን እንደዚህ እንትን በኦዲየንሶቻችን መጫወት አስፈልገ ሌላውት በተጨማር ደግሞ ይሄን ሄርንበት መንገድ አሁን መሐመድም ማሜ ነግሯቸዋል እሷም ያወራችን ነበር ለምለምና በዚህ ሳምንት ውስጥ አንድ ፋሚሊ ቤተሰብ ሙሉ በሙሉ ሙቷል ያለች ነበር ወላሂ ስንሄድ ለለቅሶ ሄደው ላጎታቸው ለቅሶ ሄደው 14 ቤተሰብ ሚኒባስ ራ ዶልፊ ገደል ገደል መረጃው መስማት ይችላሉ አለ አይደል የሬሳቸው ይወጣ በሶስት ቀን ነው ሌላው ደግሞ አይደለም ዩቲዩበሮች እንደገና ደግሞ አንድ ነገር ስንሰራ ምን አለበት እውነትን የተመሰረተ ቢሆን የዛኔ ሰው ምንነት ምን እንደደረሰ መጀመሪያ ብንረዳስ በርዕስ ብቻ እንትን ይገባል እንዴ ጀምር ማታ ያንተ ጋር ይቀጠቀጡ የነበረው ሶስት ቪዲዮ በቃ እኔ ጋር ሲደውል 46 ሰው ነው የደወለልኝ በአንድ ሰዓት ባልሞላው ውስጥ 46 ሰው ሲደውል ነው እንደገና ሁሉንም ይቅርብ ብየዛ ጭንቀቱንም ትጪ ኮሚኒቲ ላይ አልহামዱሊላህ ምናን ብዬ ጻፍኩ ከዛ በኋላ እንደገና ምን ብለው እንት ይላሉ እንኳን አልহামዱሊላህ እንኳን አተረፋችሁ ሳይሆን የሚሉት በሰራችሁ ነው በእንተናችሁ እንደዚህ ነው ለምናችሁ አረ ዩቲዩበሮች ሲሰሩ ራሱ አስመሳዎች እናንተ ናችሁ ያጠገባችኋቸው ምናምን እናንተ እኛንን ያጠገብናችሁ ነው እንጂ እኛንን ያጠገብናችሁ ዩቲዩበሮች ናችሁ እንደዚህ የሚሉት እኮ በነገራችን ላይ ሆነ እኔ የታዘብኩት ነገር እኔ አንድ ነገር ጀማሪ ዩቲዩበሮች ነው ታይሚንግ ተጠቅመው መውጣት ይፈልጋሉ አንድ ነገር ግን እኔ በእውነት እኔ ማለት ነው ስልኬ ላይ ኤዲት ብቻ ተደርጎ የተቀመጠ 17 ቪዲዮዎች አሉ ጭኝ እንኳን የማልጨርሰው ምናልባት የቪዲዮ ስራ ፈልጋ ወይንም ቪው ወይንም ለመፈመስ 100 ሺህ ያለፈ ሰው ድሮን ፌመስ ነው ምንም አያስፈልግም ቪው ይታያል ቪዲዮ ሞልቷል አይዲያ ሞልቷል ግን እንዴ ማለት የሆነ ጥሩ መረጃ ኖሯችሁ የተስተካከለ መረጃ ምታቀርቡ ከሆነ ሁልጊዜ እናንተ ጥሩ መረጃ ስለምታቀርቡ ተመልካች ታበዛላችሁ በውሸት ዝም ብላችሁ ጽሑፍ አይታችሁ ቢዮንስ ምናልባት ብላችሁ ቪዲዮ መተሩ ብዙ ልጆች አላችሁ የሆነ ጊዜ አረቡ ፎዋድ ከሚስቱ ማለት ሰዓት ፈልግም ትንሽ ከይቱ መራቅ ፈልጋለች ተፋተዋል በቃ ወልዳ አሶረዳሉ ወልዳ ሞታሉ ይባላል እንደገናስ ባንድ ድረስ ላይ ሶስት ቪዲዮ ይሰራል አንድ ቪዲዮ ስድስት ቪዲዮ ይሰሩ ሁሉ አሉ ባንድ በበኛ ጉዳይ ስድስት ቪዲዮ ሁሉ ይሰሩ አሉ እኔ አትስሩ አይደለም ይስሩ ተመልካች ጋር ለምን ያጋጩናል ቢያንስ ተመልካች ጋር የሚያጋጭ ነገር ጋር አታጣሉን አንደኛ ለማማወራት ራሱ ጥሩ አይደለም ያተፈጠረ ነገር ተማቲ ጥሩ አይደለም ከተመልካች ጋር አታጣሉን ከሰዎች ጋር እዚህ ጋር ደግሞ ማለት ነው መነሳት ያለበት ትልቁ ነጥብ ምንድነው ብዙዎቻችን ጋራ የደወሉት ዩቲዩበሮች እኛን በጥሩ ሰዓት እንኳን ማለት ነው አንድ ቀን ያላስተውሱን ሁሉ አሉ። ወላሂ እኔ አንድ ቀን ደውለውልኝ የማያውቁ ዩቲዩበሮች ይሄ ወላሂ መቀረፍ አለበት። አንደኛ እኛን ፈልጋችሁ የማታውቁ ዩቲዩበሮች ሁሉ አሁን ይክስተ ሲፈጠር መደወሉ እኔ ተሰሩት ውስጥ የሚያሳዝነኝ ማለት ነው። አንድ ሰው እንኳን አልሐምዱሊላህ ተረፉ ብሎ አይደለም ተመልካችን አስጨነቁ ብለው ነው ለተመልካች ተቆርቋሪ ሆነው አው ደግሞ ለምን እንደሆነ አላውቅም ወላሂ እንዴት አንተ አረ ኒንጃ ብቻ በጣም ነው ያናደዱኝ እኔ ዩቲዩበሮች በጣም በመቀጠል ግን እኔ ቆይ እኔ አንተ በተመልካች ፊት አንድ ነገር ልበላችሁ በጣም ይቅርታ ማለት እዚህ ውስጥ ላይ ከተጥቋቸው እኔ ስለሆንኩ የማታውቁት መንገድ ስላመጣችሁ ግን ይቅርታም ጠይቂያችሁ እኔ አንድ ሀቅ አለኝ እኔ ጉራጌን ሀገር እንድታዩ ይሄ ውሃ የሌለበትን ሀገር እኔ ያሳመመኝ ነገር ስለሆነ አይታችሁ ምን ያህል ስሜት እንደሚጎዳ እንድታዩት ብዬ ነው እንጃችሁ ይሄ ያ እኮ ኖርማል ነው እኛ በጓላማ እኮ ሰንቀን ነው አይሄ ነው አንቺ በጎ ነገር ሁሉ እኛ መንገድ ላይ ሁሉ እኮ ስንወቅሰው እዛ ጋር እንደውም የታ ያየ ነው ውሃ እጄን ለመታጠብ ላይ ሰቅቆ የኔ ኡዱ ለማድረግ እነሱ ግን ይጠጣሉ ያንን ነገር ለማየት ነው ይሄር ነው ያንን ነገር ለሰው ለማድረግ ግን እንደዚህ ነገር ተፈጠረ ምን አለ መሰላችሁ ሰው የሰው ልጅ በአእምሮ ልክ ነው የሚያስበው ወላሂ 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 ማት ሰው ኔጌቲቭ እንትን ብሎ ማት በኔጌቲቭ መልኩ ካሰበ አሁን ብዙ ቪዲዮዎችን ቀርጻለኛ ሪያሊቲውን ነው የምንናገራቸው አሁንም ቢሆን ይኸውና የተሰበሰበ 69 ሺህ ብር ይዤ አብረውኝ ጉርጓዱ ቁፋሮ እንዲጀመር ስራው እንዲጀመር ነው ይዣቸው የኔ ነገሮችን ደግሞ ዛሬ ሳይሆን ትናንትና ከታጀራ እንደገባን ነገ እንሄዳለን ብላ ተናገረች ነበር ግን በመሃል ይሄ አደጋ ሲፈጠር ምን ሆነ
ሁሉንም ሳንሰራው መጣ ያው እና ጓደኞች ከምንም በላይ ስሜት ይጎዳው ደግሞ አይደለም ወይንም ዝም ብሎ ለመዝናናትም አይደለም የህብረተሰቡ እንትን ለነረዳ አንዱ ለላ ጉራጌ ያገረን ለማሳየት ባህላችን እንሰት አለ በጣም ብዙ ነገር አለ እና የወንዝዋ እየጠጡ እንደሆነ ደግሞ እነሱ ማይተው እዚህኔታ ውጣቸው እንዲያደር ይሄን ብር ደግሞ ሳስረክብ ጉርጓዶ የሆነ በሐሳብ እንዲረዱኝ ከኔ ጋር ሰው አላት እንዲባልልኝ ነው ይጃቸው የሚሄድኩት እንጂ ልንዝናና ልንዘል እናንተ እንዳወራችሁት ይሄ ወንድ ሴት ያላችሁት እኔ ካፍቶኛል ራሴን አሞኛል ሀቅ ለማናገር ግን ክፉአቱ ለራሱ ያስባል አንዳንድ የሆነ መልካም ነገር ሰንቁ ጭንቅላታችሁ ላይ እኛ እናንተ እንዳሰባችሁት ክፋት አስበናል አይደለም እኔ የተሰበሰበውን ገንዘብ ለመስጠት ለማስተካከል ነው ግን ይሄ ሆኖ ሳይሳካ ነው የመጣ ነው ወጥ ከነገ በኋላ መኪና ለማሰራት سنሮጣል አንዴ ወከና ማን ነው ወልቂጤ ሳንደርስ ያለው ከተማ አረኛው የዛ ዋና አለ ሌላ ዝሮ ዝሮ ወልቂጤ ሳንደርስ ሌላ ወደ ሆሳናና ተጅራ መገንደያ ማለት እዛ አለ ከዛ እንደገና እዛ የለም ሲሉ ወልቂጤ አዲስ አበባ ሁሉ ይሄ ሁሉ ምንድነው መኪናውን አቁመ ማለት ይሄን ስናደርግ ለምለም ያሰበችው ያንን ችግራቸውን እንኳን ውሃውን እንዲህ አርገን ያፈሰስን እንዳናሳያችሁ ይሄ ሁሉ ችግር ተፈጠረ ከችግሩ በላይ የጎዳን ግን መረዳት ያቃታችሁ ዩቲዩበሮች ሌላው ይቀር እንደውም ለምለም ሌላም ሀቂቃ ሌላም መልካም ስራ አስባ እዛው ውስጥ ራሱ አንድ መስጂድ አለ የሚገነባ መስጂድ አለ እና እግረ መንገድ ይሄ ከውሃ ፕሮጀክት በኋላ እናንተም አስተዋውቁላችሁና መስጂዱ ራሱ ይገንባላችሁ እናም ብላ ሐሳቡን አንስተን ነበር ነገር ግን በዚህ ጭንቅ ሁሉ ይሄ ሁሉ አልተሳካም ማድረግ ሁሉ አልቻለም አልቻለም በጣም አዚ ጥሩ ነገር ነበር ታስበው መስጂድ አለ እዛ አካባቢ 50 አባወራን ያለው መስጂድ የላቸውም ዝም ብሎ ነው በግቢያቸው በሜዳ የሚሰብሩ እና መስጊድ ጀምረው አልቻሉትም መጨረስ ይሄንን ነገር እስኪ እንቅረጸው በሚዲያ እናስተላልፈው ብዬ ሐሳቡን አምጥቼ ነበር ግን የመኪና አቃተው ከሀገር ሀገር ሲዞሩ በቃ ምን በጣም ደግሞ ይጉዳው እኮ ታግሰን እንኳን እንዳንቀርጽ ያደረገው ያው ኔትወርክ የለም ይሄን ነገር ደግሞ ሳናስረዳቸው ጊዜ ሲፈጅ እነሱ የልባቸውን አድርገው አገን ከዚህ ትረዳው ከዚህ ነገር ከዚህ ትረዳው ነገር ምንድነው አንተ ኢቭን በዚህ ችግር እንኳን ሙታ ቢሆን ኑሮ ወይ ሁላችንም ባንኖር ኑሮ ማለት ነው ዳላ ተጥቆን ነው እንጂ እንደዚህ ነው በቃ ማቲ ሆነ ደግ ሆኖ በህይወት ይያለ የማይፈልግ ሰው ሁሉ ማለት ነው ከሞትክ በኋላ ባንተ ላይ መስራት ነው አንድ ዩቲዩበሮች በሆነሽ ቅጽበት የሆነሽ ነገር ማግኘት ይፈልጋል ማቲ እንደዚህ ከሆነ አንዳንዶች እንኳን አትሪስ ያየናቸው ሰባ ጊዜ ይቀር እንደዚህ ከሳዘን የለም መተዛዘን ከለ ያየናቸው አንዳንድ ነገሮች አሉ ለምሳሌ ዱአ አድርጉላቸው ያሉበት አላህ ይጠብቃቸው ጉዳዩ ተመልካቹ እኮ የሰጠው ነው የሚቀበለው ሀቢቢ ተመልካቹ ምንም አላረገ በቃ ዩቲዩበሮች ሲሰሩ አሽቃባ እያሽቃበጡ ነው እያስመሰሉ ነው ፕራንክ ነው ምናምን ይያሉ ሰሩላቸው ምን ያስቡ ይችላል ተመልካቹ ምን ያስቡ ይችላል ብቻ በጣም ያሳዝናል እኔ ያላቀ ማንኛውም እንግዲህ ከዙ ጋር በተያዘው ለማት ቪዲዮዎች መኪና ሲሰራ ከዚህ በኋላ ቀስ በቀስ ቪዲዮዎቹን እናደርሳችኋለን ሌላ የምትሉት ነገር አለ